امي غرغرتي ايكو بني ساتو ديني غرغرتي ايكو بني داتي لمي غرغرتي ايكو بني ساتو ديني غرغرتي ለማንም አይጠቅምም ለሁድ ብሎ ማደር በጠመንጃ ፈሙዝ ሁሉም ሙስሊም ማክፈር አረስቲን ማር ከጁነይዲ ሳቶ ፓርቲውን ሊያስደስት ሸሪያውን ንዶ እስልምና ንቆ ፓርቲውን አዋዶ በስተመጨረሻው ተንቆ ተዋርዶ ላይ የነበረው ዝቅ ብሎ ወርዶ ምንም እንዳልሰራ ተሸኘ በባሉ ወይ ነዶ ይሄ የዱንያው ነው ገና ለአኺራ ሁሉም ፍርድ ይቆማል ለፈጸመው ስራ ይሄ የዱንያው ነው ገና ለአኺራ የእጁን ያገኛል ሁሉም በየተራ ሙናፊቅ ኪታቡን በክራች ይዞ ገሃነም ይገባል የፍጥኝ ተይዞ ከምንሆን ምድር ላይ ፍርድ ጋም ደልዳኛ ለምን አንማርም ካንዱ ጥፋተኛ ሽብርተኛ እያለን የፈጠን ሰበብ አራያዋጣም ቆም ብለን ናስብ ዱንያም አኺራን ሁሉን ከምናጣ ከካፍር ጋር መቅጠም መቼም አያዋጣ ቶሎ ተውበት አርገን ወደ አላህ እንምጣ ወንድሜ ተዋርዶ እህቴ ተነቃ በየእስር ቤቱ መወርወር እንዲያበቃ ሙስሊም አትራመስ ሙስሊም አሰቃያት ኧረ ተወው ይብቃ ሙስሊም አትራመስ ሙስሊም አሰቃያት ኧረ ተወው ይብቃ ሙስሊም አትራመስ ሙስሊም አሰቃያት ኧረ ተወው ይብቃ ሙስሊም አትራመስ ሙስሊም አሰቃያት ኧረ ተወው ይብቃ